እስክሪብቶ ይዘህ ክላስ ልትገባ ያንተ እናት እዛ እየታረደች ሆዷ እየተተለተለ ሐኪም በሀያ ሁለተኛው ሴንቸር እናት አመጣ ትራዲሽናል የሆነ ወሊድ ይቅር ተብሎ ሆስፒታል ተዘጋጅተና ግን አመጣ እንዳትወልድ እንኳ ሆዷ ተተርትሮ ለምን ትገደላለህ? ጥያቄ ነው መሆን ያለሽ። ለምን እገደላለሁ? ትገደላለህ ገና ለምን? ምክንያቱም ስጋ ጣፍጧቸዋል። ከእንስሳት በላይ ስጋ ጣፍጧል። ገና መታረድ መገደል ስጋ መበላት ይቀጥላል። ናሳ ላይ ብትገባ አንተ ከክላሽ ከጥቁር ክላሽ አልፈ ዲሽቃ ብታመርት ፋን ነው። ለምን መሞት አድርጎ አትበል። ጠላ ጠምቃ የሚጣፍጥ ትራዲሽናል የሆነ ፉድን ለዓለም ያስተዋወቀች ብትኖር ያንተ እናት አረቂ ጠምቃ ስንት ደዌ የሚያጠፋ የበሽታ ትራዲሽናል የሆነ ለዓለም ያሳወቀች ያንተ እናት ለምን እሞታለሁ አትበል። ትሞታለህ ገና ይህን ስራን እስካላወቅ እስካልተበለጥክ ድረስ። ስለዚህ እያንዳንዱን ሀሳቡን በቃ ምን ማለት አለበት ማድመጥ አለበት። ለምንድን ነው እነዚህ እኛ አምስት ለምን አንቀርም? እያንዳንዱ የተማሪው ሀሳብ መቀበል አለብን። አሁን እኮ እዚህ ተፋጅን ነገ ምንድን ነው የሚሆን ነው። ተመራቂ ተማሪ ነን። አንደኛ ዓመት ይሁን ከተማሪ ሁለተኛ ዓመት ገና አምስት ዓመት እንደዚህ ሆነ ልቀጥል ነው? ያንተ እናት እዛ እየሞተች ማየት ያለብህ እኮ ከወለጋ የመጣው የአማራ ልጅ እዚህ እናቱ ሞታበታለች። ነገ ክላስ በምንድን አቅም ነው እስክሪብቶ ይዞ የሚቀመጥ ነው ትያቸው አዘዞ ላይ አረንጓዴ አሻራ ይሄ ከዚህ ከመሃል ሜዳ ከጎጃም ስለመጣው ነው። አረንጓዴ አሻራ ይሄ ነው ዛሬ ይሄ ለእያንዳንዱ። ሰላም ጤና ይስጥልን የተከበራችሁ የሃናን አዲስ ዩቲዩብ ቻናል ተከታታዮቻችን፣ ሰበር መረጃ ይዘን ተመልሰናል። እስከ ፈጻሚው አብራችሁን ቆዩም። አሁን ይዤላችሁ የቀረብኩት መረጃ ሰበር መረጃዎች ናቸው። የመጀመሪያው መረጃ በኦሮሚያ ክልል በአሸባሪው የኦነግ ሸኔ ታጣቂ ቡድን በርካታ ንጹሃን ወገኖቻችን በግፍ መገደላቸው ይታወቃል። ይህንን በተመለከተ እጅግ በጣም በሚያሳዝን ሁኔታ የሟቾች ቁጥር እያሻቀበ እንደመጣ ከቦታው እየደረሰን መረጃ ያመለክታል። በሌላ መረጃ ደግሞ ቀይ አሻራ ህዝባዊ እንቢተኝነት በመላው የአማራ ክልል እንዲሁም በመዲናችን አዲስ አበባ ትላንትና መካሄዱ ይታወቃል። ተቃውሞ አዲስ አበባ በመግባቱ የተናደደው የፌዴራል መንግስት በአዲስ አበባ የዩኒቨርሲቲ ተቃውሞዎች ላይ ጠንካራ እርምጃ ወስዶባቸዋል። በርካታ ተማሪዎችም የአካል ጉዳት እንደደረሰባቸው ተረጋግጧል። በሌላ በኩል ደግሞ ከመሃል እየለቀመ ወደ እስር ቤት እንደወሰዳቸው ተሰምቷል። በሌላ መረጃ ደግሞ የጠቅላይ ሚኒስትር ዶክተር አብይ አህመድ አመራር ወደ ስልጣን ከመጣ በኋላ ኢትዮጵያ ለዋላዊነቷ በውጭ ወራሪ አካላት እየተደፈረ እንደሚገኝ ይታወቃል። ዛሬም አንድ መርዶ ተሰምቷልም። እጅግ በጣም በሚያሳዝን ሁኔታ ለዋላዊነታችን ተደፍሮ ሰፊ መሬታችን በቁጥጥር ስር እንዲገባ ተደርጓል። ይህንን በተመለከተና እንዲሁም ደግሞ የኦሮሚያ ክልል ባለስልጣናትን በተመለከተ ኦባንግ ሜቶ የተናገረውን እንመለከታለን። ሁሉም መረጃዎች በተያዙት ደቂቃ ወደ እናንተ ይደርሳሉ። እስከ ፍጻሜው አብረን እንቆይም። ቀዳሚ ወደ ደረኩት መረጃ ሳልፍ የጠቅላይ ሚኒስትር ዶክተር አብይ አህመድ አመራር ወደ ስልጣን ከመጣ በኋላ ኢትዮጵያ ለዋላዊነቷ እየተደፈረ እንደሚገኝና ማንም ወራሪ እየተቆጣጠራት እንደሚገኝ ይታወቃል። ዛሬ እጅግ በጣም በሚያስገርም ሁኔታ ሪፖርተር ጋዜጣ ይዞት የወጣው መረጃ ደግሞ በርካታ ኢትዮጵያውያንን አስደንግጧልም። የደቡብ ሱዳን ታጣቂዎች የኢትዮጵያን ግንባር አልፎ ገብቶ እጅግ በጣም ሰፊ ቦታ መቆጣጠራቸው ተነግሯልም። የደቡብ ሱዳን ታጣቂዎች በደቡብ ምዕራብ ኢትዮጵያ ክልል የወርቅ ማውጫ አካባቢ ሙሉ በሙሉ መቆጣጠራቸው ተረጋግጧል። ከዓመታት በፊት በቀድሞ ደቡብ ክልል በኩል 150 ኪሎ ሜትር ወደ ኢትዮጵያ ድንበር ገብቶ የሰፈሩት የደቡብ ሱዳን ታጣቂዎች ተጨማሪ 20 ኪሎ ሜትር ገፍቶ በደቡብ ምዕራብ ኢትዮጵያ ክልል የሶርማ ወርቅ ቁፋሮ ሳይትን መቆጣጠራቸው ተገለጸ። የሚያስገርመው ደግሞ ታጣቂዎቹ የወርቅ ማውጫውን ከተቆጣጠሩ አንድ ወር ገደማ እንደሆናቸውና ወርቅ በማውጣት ስራ እንደተሰማሩ የክልሉ የሰላምና አስተዳደር ቢሮ አጋልጧል። በዚህም ምክንያት ክልሉ በባህላዊ መንገድ ሲያከናውነው የነበረው ወርቅ የማውጣት ስራ ሙሉ ለሙሉ እንደተቋረጠም የቢሮ ዋና ኃላፊ አቶ አንድነት አሸናፊ ለሪፖርተር ጋዜጣ ተናግሯል። የደቡብ ምዕራብ ኢትዮጵያ ክልል ከደቡብ ሱዳን ጋር ሰፊ ድንበር እንደሚጋራ ያስረዱት አቶ አንድነት አሁን በታጣቂዎቹ የተያዘው መሬት በሱሬ ወረዳ እንደሚገኝ ገልጿል። እንደ ኃላፊው ገለጻ በ1990ዎቹ መጀመሪያ ወረዳው ማርዶም የሚባል ማዕከል የነበረ ሲሆን
የደቡብ ሱዳን ታጣቂዎች በሚያደርሱት ተደጋጋሚ ጥቃትና ዘረፋ የተነሳ ወረዳው ኪቢሽ ወደሚባል ሌላ ማዕከል እንደተዘዋወረ ተናግሯል። ኪቢሽ ከማንዶርስ ከ50 ኪሎ ሜትር ርቀት ያለው ሲሆን የደቡብ ሱዳን ታጣቂዎች በአጠቃላይ 150 ኪሎ ሜትር ድንበር ገፍቶ እንደገቡ ተናግሯል። ይሄ ቀጠና ደቡብ ሱዳን ቀውስ ውስጥ በነበረችበት ጊዜ የሬክ ማቻር ኃይል ይንቀሳቀስበት የነበረ ቦታ እንደሆነ ተናግሯል። አቶ አንድነት እንደተናገሩትም የኢትዮጵያ መንግስት ከዚህ ቀደም ከሬክ ማቻር ጋር በነበረው ግንኙነት ምክንያት ታጣቂዎቹ ይንቀሳቀሱበት እንደነበረ አስታውሷል። መንግስት ያወቀ የሬክ ማቻር ወታደሮች እስከ ሚዛን ተፈሪ ድረስ በመግባት ካምፕ አድርጎ እንደነበረም አስረድቷል። ይሁንና ደቡብ ሱዳን ውስጥ መረጋጋት ከመጣ በኋላ ከሬክ ማቻርም ከሳልቫኪርም የተወጣጡ ኃይሎች የቀድሞ የሶሪያ ወረዳ ማዕከል የነበረውን ማንዶርን እንደተቆጣጠሩ መቅረታቸውን አቶ አንድነት ገልጿል። አክለውም ታጣቂዎቹ ከማንዶርም አልፎ ዘረፋ ይፈጽማሉ፣ በቦታው ለከብቶቻቸው በሰርቶ በጦር መሳሪያ ያስጠብቃሉ ሲሉ ተናግሯል። በራሳችን ሀገር በማንዶር የአኛ አርባ ወታደር የግጦሽ መሬት ውሃ መጠቀም አይችሉም ብሏል። ይሄ ለረጅም ጊዜ ቆይቷል ሲሉ ኃላፊው ተናግሯል። ታጣቂዎቹ ከዚህ ቀደም ይዞት ከቆዩት 150 ኪሎ ሜትር መሬት በተጨማሪ 20 ኪሎ ሜትር ዘርቆ በመግባትም አጫጌ በሚባል ቦታ ካምፕ ማድረጋቸውንና ይህም ወርቅ የሚወጣበት አካባቢ መሆኑን አስረድቷል። ታጣቂዎቹ የታጠቁት የጦር መሳሪያ የአካባቢው አርብቶ አደር ከሚይዙት ክላሽ የሚመጣጠን እንዳልሆነ አቶ አንድነት ተናግሯል። በተጨማሪም ከአንድ ወር ወደዚህ ከማንዶር አልፎ የሶሬ ወረዳ የሆነው ኪሚሽ ከሚገኝበት 20 ኪሎ ሜትር ርቀት ላይ ታጣቂዎቹ ካምፕ ሰርቶ እንደተቀመጡ አስረድቷል። ሌላው ደግሞ የኢትዮጵያ ሰዎችን አባሮ ወርቅ ማውጣት መጀመራቸውን አስረድቷል። ከዚህ ቀደም የሱዳኑ ጀነራል አልቡርሃን በአማራ ክልል እጅግ በጣም በሚያስገርም ሁኔታ ሰፊ መሬትን ተቆጣጥሮ እንደቀረ ይታወቃል። ይህንን ሱዳን የተቆጣጠረችውን አካባቢ በአጠቃላይ የፌዴራል መንግስት ለማስለቀቅ ምንም ፍላጎት እንደሌለው ይታወቃል። በሰላማዊ መንገድ እንኳን ንግግር ለማድረግ አልፈልግም። ይህንን ጉዳይ በተመለከተ ሀብታሙ አያሌው እንደዚህ ብሏል። ታርዶ የሚያዋርድ ነውረኛ ቡድን ላይ የወደቀች ሀገር ሲል ገልጾታል። አብይ አህመድ የሰሜን ሱዳን የጦር መሪ ጀነራል አልቡርሃንን ጠርቶ ኦሮሚያ ወስዶ ፈረስ ሸልሞ ሲሸኘው በዜና ባሳየን ማግስት ሰሜን ሱዳን 60 ኪሎ ሜትር ወደ ጎንደር ዘልቃ ድንበራችንን ከተቆጣጠረችም አመታት ተቆጠሩ። ይሄ በእንዲህ እንዳለ ያም ከደቡብ ሱዳን የመጡ ስደተኞችን ዜግነት ስጣለው ብሎ በፓርላማ ሲያጸድቀው ጋምቤላን ጦስ ውስጥ እየከተተ ነው ብለን ይሄ ኖረኛ ሰውዬ አጥብቀን ተቃወመን። ሰሚ አልነበረም። የፈራነው ነገር መጣ ድሆ ድሆ እንዲሉ ቢሂል አዋቂ አባቶቻችን። ዛሬ ደግሞ ደቡብ ሱዳን 170 ኪሎ ሜትር ዘልቃ ኢትዮጵያን በመውረር የወርቅ ማዕድን ስፍራ ተቆጣጠረች። በቅርቡ ኦነግና የጋምቤላ ነጻ አውጪ በቅንጅት የጋምቤላ ዋና ከተማን ለሰዓታት ተቆጣጥሮ ከባድ ጉዳት እንዳደረሱ ይታወቃል። ዛሬም ግን አማራ ክልል ፋኖን የሚያሳድደው ጀነራል አበባው ታደሰን ብጠይቀው የኢትዮጵያን መንካት የሚችል የለም ይልሃል፣ የትኛውን ኢትዮጵያ ብላችሁ ጠይቁልኝ ሲል ሀብታሙ አያሌው ጠያቂውን ያስቀምጣል። እንዳዳመጣችሁት እንግዲህ ሀገራችን ኢትዮጵያ የጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን ከመጣ በኋላ እጅግ በጣም ተስፋ እየተጣለባት ሀገር እንደመደበረች ይታወቃል። ነገር ግን ሀገራችን ኢትዮጵያ ድንበሯን እንኳን ማስከበር ያልቻለች ደካማ ሀገር እየሆነች እንደሚገኝ የምናየውና የምንሰማው ነገር ሁሉ ያስታውቃል። ጠቅላይ ሚኒስትር ዶክተር አብይ አህመድ እንግዲህ አይደለም የውጭ ወራሪ ለመከላከል ይቅርና በሀገር ውስጥ የሚንቀሳቀሰው አሸባሪው የኦነግ ሸኔ ታጣቂ ቡድን ላይ ጠንካራ እርምጃ መውሰድ አይፈልጉም። ይሄ ደግሞ በርካቶችን እያናደደና እያቃጠለ ይገኛል። ዛሬ ደግሞ በምዕራብ ኢትዮጵያ በኩል እጅግ በጣም በሚያሳዝን ሁኔታ የደቡብ ሱዳን ታጣቂዎች 170 ኪሎ ሜትር የሚጠጋ መሬትን ተቆጣጥሮ የኢትዮጵያ ሰዎችን አባሮ ስራ ሁላ ጀምሯል። እጅግ በጣም ያሳዝናል። ይህንን ደግሞ ለኢትዮጵያ ሕዝብ ያጋለጡት የክልሉ ሰላምና አስተዳደር ቢሮ ዋና ባለስልጣን አቶ አንድነት አሸናፊ እንደሆኑ ተነግሯል። ለፌዴራል መንግስት በተደጋጋሚ
ሪፖርት ቢደረግም የፌደራል መንግስት ግን የሰጠው ምላሽ እጅግ በጣም በርካቶችን አሳዝኗል። አሁንም ኢትዮጵያን የመበታተኑ ስራ ተጠናክሮ ቀጥሏል። ይህን በተመለከተ የሰብአዊ መብት ተከራካሪው ኦባንግሜቶ ክልል ማስተዳደር ያቃታቸው አሻንጉሊቶች እንዴት ሀገር ስለመምራት ያወራሉ ሲል ኦባንግሜቶ ቁጣውን ገልጾታል። እስኪ ኦሮሚያ ክልልን ተመልከቱ። ሰው ወጥቶ የማይገባበት፣ ተማሪ ሄዶ የማይማርበት፣ እምነት በነጻነት ማካሄድ የማይቻልበት፣ ኢንቨስትመንት ፋብሪካ የሚቃጠልበት፣ ንጹሐን እናቶችና አዛውንቶች፣ ምንም የማያውቁ ህፃናት የሚታረዱበት፣ ሴት ልጅ ወደ ጫካ እየተጎተተች የምትሄድበት፣ በህግ የማይመራ የአራዊት መተራመሻ እንዴት እንዳደረጉት ተመልከቱ። እነዚህ ሰዎች ሀገር ቢያስተዳድሩ ብዬ ሳስብ የዘገነነኛል በማለትም ኦባንግሜቶ ቁጣውን በዚህ መልኩ ገልጾላቸዋል። ወደሚቀጥል መረጃ ሳልፍ ቀይ አሻራ ህዝባዊ እንቢተኝነት ዛሬም በተለያዩ ከተሞች ላይ ተጧጥፎ ቀጥሏል። በጎንደር የተጀመረው ቀይ አሻራ ህዝባዊ እንቢተኝነት በመዲናችን አዲስ አበባና በደብረ ማርቆስ ከተማ መቀጣጠሉ ይታወቃል። በደብረ ማርቆስ ዩኒቨርሲቲ ያለው ህዝባዊ ተቃውሞ ዛሬም በርካታ መልእክቶች እየተላለፉ እንደሚገኝ ተሰምቷል። ሌላው ደግሞ በደብረ ማርቆስና በጎንደር ከተማ የአማራ ልዩ ኃይል ዛሬም ህዝባዊነቱን አጠናክሮ መቀጠሉ ተሰምቷል። የአማራ ልዩ ኃይል ወደ ጎንደር ዩኒቨርሲቲና ወደ ደብረ ማርቆስ ዩኒቨርሲቲ ተልኮ እንደነበረ እየተነገረ ሲሆን በሁለቱም ዩኒቨርሲቲዎች ላይ ግን የአማራ ልዩ ኃይል ከህዝብ ጎን በመቆም የጦር መሳሪያዎቹን በመዘግዘግ ቀይ አሻራ ህዝባዊ እንቢተኝነቱን መቀላቀላቸው ተሰምቷል። የአማራ ልዩ ኃይል ከዚህ ቀደም በፋኖ ላይ የተወሰደውን ኦፕሬሽን በተመለከተ እርምጃ መውሰድ እንዲጀምር በተደጋጋሚ ግፊት ቢደረግበትም ወንድሞቻችን ላይ አንተኩስም በማለት ታሪክ መስራታቸው ይታወቃል። ዛሬም በጎንደር ዩኒቨርሲቲና በደብረ ማርቆስ ዩኒቨርሲቲ ለህዝብ ያላቸውን ድጋፍ አሳይቷል። ዛሬ በደብረ ማርቆስ ዩኒቨርሲቲ ከተሰሙ መፈክሮች መካከል የአማራ ደም ዋጋ ያስከፍላል፣ ምስኪን ገበሬ ገሎ ጀግና መሆን አይቻልም፣ ወንድ ወታደር ህፃንና አዛውንት ገሎ አይፎክርም፣ የኦሮሞ ህዝብ እንደኛ ተበዳይ ነው፣ የኦሮሞ ደም ደሜ ነው ያልነው ዛሬ አይደለም፣ ፍትህ ዛሬ ድጋሜ አንጠይቅም፣ የምንጠይቀው ብልጽግና ስልጣን በአስቸኳይ እንዲለቅ ነው፣ ኦነግ ሸኔ ገሎን ራሱ ኦነግ ሸኔ ፍትህ እንዲሰጠን አንጠይቅም፣ አብይ ሸኔ መስራችና ዋናው ገዳይ አስገዳያችን እሱ ራሱ ነው፣ ሀገር መምራት ማስተዳደር አይችልም፣ የሰላም መፍትሄ ከአብይ አይገኝም፣ አዲስ አበባን ለመሰልቀጥ አማራ ማለቅ የለበትም፣ ሀገር በፍቅር እንጂ በኃይል አይገነባም፣ አባቶቻችን ሀገር ሲፈጥሩና ሀገር ሲገነቡ በፍቅር እንደሆነ ማወቅ አለባችሁ፣ የእነሱ ውጤት እኛን ማየቱ በቂ ነው፣ ፋኖ መሳሪያ ታጥቆ ያልተኮሰው የሰራችሁትን ሴራ ስለሚያውቅ ነው፣ ወንድምና ወንድም ደም ልታቃቡ ነበር አልተሳካም፣ የአማራ ልዩ ኃይል እናመሰግናለን፣ ፋኖ አይጠፋም፣ እኛም ፋኖ ነን፣ ብልጽግና መስትጎ፣ አብይ መስትጎና ሌሎች በርካታ ጠንካራ መፈክሮች ተሰምቷል። ቀይ አሻራ ህዝባዊ እንቢተኝነቱ ተጠናክሮ እንደሚቀጥል አስረድቷል። የተከበራችሁ የሃናን አዲስ ዩቲዩብ ቻናል ተከታታዮቻችን በሌላ መረጃ እስከምንገናኝ ቸር ሰንብቱ።